سلام لنانتا هون يتولداتشو ناي تكبراتشو يكزيابهير بيت سابوش ود واند منناها توتشي زاريم تقبو جيتا سيغو بينجن يميلون تكتا تايم سعف قدوست انات لما كافل بيهنن فيديو يكفتاتشو بمولوك زيابيري واركاتشو لما لتودالو زاري جيتا سيغو بينجن اند نسر يحدسانال بميل رس كزيابيريك الگار قويتا نارجالن اتقوم يالهن سمتهال بنجره غزي بدستا زلهال يا يلهن فصامي كنفس ودهال يسطهن سرا نوروي بلهال يوتن سطهال زوفانو يانتنو تبلا ستوطا بيوت مالدا طورنت بيمطا عينكام يالكو دنبر سيدفر لكتا يوطاو مسفرت سكيقير كنا سايتجمر ميطفا سكيمسل يالا يهود بدا يالطبكو مابل سيفتن لب كمنقد انديزور انت جن يغزير سو يا اباتي مرت لجي يا قدوسو كاهن يا جيتاي وداج يا طور وري لكو يا اسدرغت الت حسابون اتسات بجلا يالو قال يتاتقو غلبت يا ملكوت حيل تولدن يا يبت يا برالله اونت عذابن لاسملت يا رايو كبر لانتا بايقلت طفطفون يا يلت طلات غبطوتال اغزابير سيورا يا لون سايفصم دايملس ياو قال سلازي اتقوم سلازي اتقوم قرنتن وسدا كملكوت عالم سفرهن طبق باغزابير سلام بفتنات اغست امنات اندي سرا ورق باسات است ملكو اندي طرا كبور ماننت نطرو اندي گلت كهيل ود هايل ادگ اندتلوت صقا اندي بزال كند اندي تنكر اباتي يا موچا منگد اندي فطر ببزو مسكانا بمسكرنت بدل اندتوطا بمركو باسيت لبني سراو اللايل للعلامو لتاتقو غول ياد كفيت لميمطاو انبسانا دبو ملما مجانو تطر اندي بقاو ايت اندت نقاو سفران اتلقق منجدن اتتاو نصر بمصحف قدساتن وسط 32 غزي تتقسوال يا اوفات نغوس يا هايل يوبت يسلطان مثالين بمهون ببزوج زند يتواقال بزو حيالان اغرات باغراتشو بانديرا لاي يرسون مسل ياسقمطالو نصر بطام بميغرم هنيتا ك10 اسك 15 كيلو جرام يمزنال تبلو يتحسبال صحاين بمولو عينو بقطتا مايت يميچل يمياستنق اواف نو بطام بميغرم هنيتا ايتاو بزورياو يالون بمولو باند غزي مايت يچلال ودغون ወደ ቀኝ ወደ ግራና ወደ ፊት በጥሩ እይታ መመልከት የሚችል ፍጡር ነው። በጣም የሚገርመው ነገር የነሰር እጅ አንድ ኃይለኛ ሰው አንድ ነገር ጨምድዶ ሚያስ ከመቻለው በላይ አራት ጥፍ መያዝ የሚችል ታላቅ የሆነ ጉልበት አለው። አንድ ነገር ከያዘ አይለቅም። ቤቱን የሚሰራው ባምባ ላይ ነው፣ በተራራ ላይ ነው። ማንንም ሊያገኘው በማይችለው ስፍራ ከፍ ብሎ ቤቱን ይሰራል። እሱ ብቻ አይደለም ሲበርም በደመናት ውስጥ የበረረ በሰማይ ከፍታ ላይ ከፍ ብሎ የሚበር አዋፍ ነው። እንዲህ ያለ ኃያል የሆነ አዋፍ ግን ባረጀ ጊዜ ግን ምንም ማድረግ አይችልም። ስለዚህ ወደ ጫካ ይሄዳል። ፏፏቴና አለት ወደ አለበት ጫካ ውስጥ ገብቶ ራሱን ለማደስ ሂደቶችን ያደርጋል። በተለይ ወደ 40 አመት አካባቢ ሲደርሰው መድከም መድካከም ስለሚጀምረው ራሱን ሰውነቱን በሙሉ ላባዎቹን በሙሉ እየነቃቀለ ርቃኑን እስከሚቀር ድረስ ራሱን ያድሳል። በጣም በሚገርም ሁኔታ ያን ኃያል ማንቁርት ከአለት ጋር እያጋጨ እስከሚደማ ድረስ ይነቅለዋል። ጥፍሮቹን ይነቃቀላቸዋል። ከአለትና ከድንጋይ ጋር ራሱን እያጋጨ ራሱን የማደስ ስርዓትን ያደርጋል። ላባዎቹ ሁሉ ተነቅለው ርቃኑን እስከሚቀር ድረስ ከሆነ በኋላ ዛው አለቱ ስር በመሆን ከፋፋቴው ውሃ ያገኘ የሚያገኘውን ምግብ ያገኘ ራሱን ያደሳል። ከዚያም በኋላ ላይ ዳግመኛ ጥፍሩ ማንቆርቱ እንዲሁም ላባዎቹ ማደግ ሲጀምሩ ኃይሉን አድሶ ወደ ውጪ በመውጣት እንደገና በታላቅነት በኃያልነትና በብርታቱ የጉልበትና የውበት ምሳሌ የስልጣን ተምሳሌት በመሆኑ ይቀጥላል። ኢሳይያስ ምዕራፍ 40 ቁጥር 27 ያዕቆብ ሆይ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች ፍርዴም ከአምላክ ያልፋለች ለምን ትላለህ ለምንስ እንዴት እናገራለህ
አላወክም ምን አልሰማህ ምን እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው አይደክምም አይታክትም ማስተዋሉም አይመረመርም ለደካማ ኃይልን ይሰጣል ጉልበት ለሌለው ብርታትን ይጨምራል ብላቴኖች ይደክማሉ ይታክቱማል ጎበዛዝትም ፈጽመው ይወድቃሉ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም ይሄ እንዲገባህ ብዙ ጠይቀሃል ለምታልፈው መንገድ ስሞታ አቅረባሃል ይልኝ ብለሃል አስረዳኝ ብለሃል ያስጠበበህ ነገር አይገደው ይመስል የጦር አለቃ ግን መሳሪያን ታጥቀ ወደፊት ይልሃል አትቁም ይልሃል መልስን በሚጠብቅ በጥያቄ መሃል አንተ ጌታ ባሪያ የእግዚአብሔር ክብር ተራመድ ስትባል ከፊት ያለው ምድር ረግረግሁን ደረቅ በማታይበት ቀን በእግዚአብሔር ታመን ያባቶች ገድል የምነታቸው ጽናት ምስክር እንዲሆን ለመንገድ ብርታት ከዘውዳቸው ጀርባ የድላቸው ትናንት የተነሳውን ሰልፍ የወደቁት ውድቀት የሰሙት ኩፎሬ የገቡት ጦርነት የተፈተኑበት ደምቀው የወጡበት ለኔና ለአንተ እንዲሆን ትምህርት ቤት እነርሱን ተመልከት እስቲ ማን ሰው ያምናል ካልጠፋ ተዋጊ ጌዲዮን ተነስቶ ጦር ያስከትት ቢባል ምን ታይቶት ነው ያ ሰው በ300 ሰው እንዳንበጣ መንጋ የበዛ ጦር ገጥሞ ፊቱን ያልመለሰው አባትህን ይኸው በእምነት ጠብቆ ያገኘው ልጁ ላይ ሰይፉን የመዘዘው እንደኔና እንዳንተ የተጻፈ ዝክር ምስክር ሳይኖረው የት አገር ነው እሱ ሞት ሲነሳ ያየው ቢሞት እንኳን ልጁን መልሶ እንዲሰጠው አምላኩን ያመነው ሐሳቡን ሊያስቀይር ከጊዜ ያልሞገተው ተመልከት ያንን ሰው ትልቅ ዕልም ያለመው ከጦር ሜዳ ገድል ጀግንነት ላይደርሰው በጉብዝና ወራት ከአባቱ ጉያ ውስጥ ባርነት ሊያሸጠው እግዜሩ ያወራው የሚሆነው ሁሉ ከሰማው ተቃርኖ በገንዘብ ሊተመን ገበያ መሃል ሆኖ እርቃኑን አቁመው ከማያውቀው ሀገር ከማያውቀው ጌታ ባርነት ሊቀጠር ሻጮ ከሚገዛው ቀንስልኝ ጨምር ከሙጉቱ መሃል ከነግዱ ድርድር ዮሴፍ ያችን ዕለት ምን ተሰምቶት ነበር ምን ቢታየው ይሁን እግዜር ተወኝ ብሎ ላይቀመጥ ሐዘን በተሰጠው ሁሉ በስፍራው ሊታመን አምላኩን የፈራ ስሙ እስኪጠራ በልህቀት የሰራ ምን ቢታየው ኖራል ካሽከርነቱ ላይ እስር ቤት ሲከተር ወይኒ ወዶ ይኖ ላልፈጸመው በደል ጌታውን ያመነ ልቡ ፍንክች ላይል መንገዱን አስተውል ያንን ሰው ተከተል እንጸልይ አንተን በመተማመን ለሚጠባበቁ ኃይልን በማደስ የምትታወቅ ሕያው አምላክ ለዘላለም የምትኖር የማትዋሽ የማይደክምክ የማትዝል የማትደክም ጌታ ሆይ ከቃልህ ድንቅ ነገር እንድታወጣልን በጌታ በኢየሱስ ክርስቶስም ኃይላችንን እንደ ንስር እንድታድስልን እንደገና የምንወጣበትን የምንሮጥበትን እግዚአብሔር ሆይ እንዲባለ ደግሞ ጉብኝት ዛሬ በቃልህ እንድትጎበኘን እንጸልያለን ከደከምንበት ነገር አስወንጭፎ የሚያወጣን ያንተ ጸጋና ኃይል በጌታ በኢየሱስም ለልጆች እንዲለቀቅ እንጸልያለን ቃልህ ይብራልን ይከፈትልን እግዚአብሔር ሆይ አንተ ራስህ የቃሉ ባለቤት ቃል እንድትናገረን እንድታጽናናን እንድትመራን እንድትመክረን እንጸልያለን ክብር ላንተ ይሁን በጌታ በኢየሱስም አሜን ያዕቆብ እግዚአብሔር እንደ ዳኛ አድርጎ አስቀምጦ ፍርዴ እግዚአብሔር ፊት አለፈችብኝ እግዚአብሔር በትክክል አልፈረደልኝም እግዚአብሔር የሚገባኝን ፍርድ አልሰጠኝም ይላል እስራኤል በእግዚአብሔር ፊት ሙግቱን ያቀርባል እግዚአብሔር ግን ለምን እንዴት እናገራለህ ለምንስ እንዴት ላለህ ስላምላክህ ስለእግዚአብሔር ማንነት አላወቅም ብሎ ይናገራል እግዚአብሔር የዘላለም አምላክ ነው እንኳንስ አሁን ያለውን የትናንቱን የዛሬውን ከዘላለም በፊት የነበረውን እንኳን ያንተን የፍርድ ጉዳይ እንኳን ያንተን ያስጨነቀን ጉዳይ እንኳንስ በህይወቴ በትክክል አልተፈረደልኝም ያልከውን ጉዳይ ይቅርና እግዚአብሔር የዘላለም አምላክ ነው ካንተ በፊት ባንተ ዘመን ካንተ በኋላ ያለውን ሁሉ ያውቃል ይለዋል የምድር ደግሞ ዳርቻ ፈጣሪ ነው ከጥግ እስከ ጥግ ከአጥናፍ እስከ አጥናፍ የሚመራ ነው የሚገዛ ነው ሁሉን የሚያውቅ ነው ይለዋል እርሱ እኮ አልደከመም ይለዋል እርሱ እኮ አልታከተም ማስተዋሉ እኮ አይመረመርም እንዲህ እኮ አስቦ ነው ፍርዴን ያላየው መንገዴማ በእርሱ ፊት ተሰውራለች ነው ያልከው አይደለም እግዚአብሔር እኮ ማስተዋሉ አይመረመርም ቀጠል ያለ ርግና ቁጥር 29 ላይ ለደካማ ኃይልን ይሰጣል
من البعد دكمو كهونة متأبك زلها كهونة يكزيابير انفرد لما قبل دكمو كهونة حيلن تأيك كزيابير بيعقرو من ربوتنا يودم من قده كزيابير على تصورتشم فردهم كزيابير على اللفتشم يكزيابير انقزي متأبك دكمو كهونة انقدي هونوس إذا كاما حيلن يميسات انقيتا كل بطل للو برتاتن لميج أمر رسون تأبكو بلاتينو تشيدك مالو مكنياتهم زاري بلاتينوش ناتشو يروت قالو نيجا جن سلمي دكمو مركوزي زاو بسووش اجلا يوار قالو لكن دا زاي يالاني قالو بلاتينوش يدك مالو عالا يتاكتو مال قوبزازتن فسمو يوار قالو يهابت قوبزوش سلطان قوبزوش يوبت قوبزوش يالا ماستنا ناك اسفرالي يالو قوبزوش فسمو يوار قالو انداتو دك تفال لقالك انجد يونس اكزيابيرن بمتامامري ميت ابابكو جن حيلات شون يعدسالو كبر لكزيابير يهون فرديك اكزيابير تفتال لكاتبال اكزيابير منقدين آياتم اكزيابير ما يني نقر على يوم ما تبال ستت أبك بمتامامن تأبك اكزيابيرن بمتامامن يميت ابابكو جن حيلات شون يعدسالو اندنسر بكن فيوات عالو يروت عالو عيتاكتون بيهيد عالو عيدكم كبر لكزيابير يهون አምላካችን ድንቅ አምላክ ነው ወገኖቼ የሚረዳ የሚያግዝ የሚደግፍ ክብር ለእግዚአብሔር ይሁን እግዚአብሔርን ጉብኝት በሕይወታችን በሚፈልግበት ነገር ሁሉ ዝለን ደክመን በተቀመጥንበት ነገር ሁሉ እግዚአብሔር ያድሰናል እግዚአብሔር ቃል ሲናገር ሳለ ምኞትሽን ከበረከቱ የሚያጠግባት ጎልማሳነትሽን እንደነሰር ያድሳል አለ ክብር ለእግዚአብሔር ይሁን የሆነ ምንመኘው ነገር አለ በህይወት እግዚአብሔር ይሄንንና ያንን ያደርግልኝ ብለን የምንመኘው በረከት ይኖረን ይሁን ምኞትሽን ከበረከቱ ያጠግባታል ጎልማሳነትሽን እንደነሰር ያድሳል አዎ ምድራችን ከትናንት ዛሬ አርጅታለች አንዳንዶች ትናንት ያየናቸው ውበት ዛሬ በነጫጭ ጸጉር ቀለማት ተውጦ እጆቻቸውና ፊቶቻቸው ጨምድደው ያው ውበት ሁሉ አልፎ አይተናቸው ይሆን ይችላል ነገር ግን በመተማመን እየጠበቅን ከሆነ መጠበቅ ብቻ አይደለም እግዚአብሔርን በመተማመን የምንጠብቅ ከሆነ እንደነሰር ያድሳል እግዚአብሔር እለት እለት አዲሱ ልብስ እንድንለብስ እንድንታደስ በአምራችን መታደስ እንድንታደስ እንዲህ ባለ ጉብኝት ሊጎበኛን ይፈልጋል ጳውሎስ ወለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ ሲናገር ስለዚህም አንታክተም ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን እለት እለት ይታደሳል አለ ክብር ለእግዚአብሔር ይሁን ደስ የሚያሰኝ ቃል ነው የሚናገረው ጳውሎስ አዎ ብዙ የሚያደክም ነገር የውጭው ሰውነታችን ሊደክም ይችላል የውጭው ሰውነታችን ከትናንት ዛሬ የደከመን ያረጀን ሊመስልን ይችላል አይ አይደለም የውስጥ ሰውነታችን ግን እለት እለት ይታደሳል አለ ክብር ለእግዚአብሔር ይሁን በፈተና ትዕግስት እምነት እንዲሰራ ወርቅ በእሳት ውስጥ መልኩ እንዲጠራ ክብር ማንነት ነጥሮ እንዲገለጥ ከኃይል ወደ ኃይል አድገን ትለወጥ ጸጋ እንዲበዛል ክንደ እንዲጠነክር አባቴ የመውጫ መንገድ እንዲፈጥር በብዙ ምስጋና በመስክርነት በድል እንድትወጣ በመርከው ባሴት ልብን ይሰራዋል ላየል ለዓላማው ለፈርዖን ዙፋን ከፊት ለሚመጣው የጲጥፋራ ቤት መለማመጃ ነው አምነ ስትራመድ ጎዳናው ይጠራል እግር ሲገባበት ዮርዳኖስ ይደርቃል በደረቅ መሬት ላይ ዘርተ ያፈራልሃል ሁሉ ሳይፈጠር ብቻውን የኖረው ከዘላለም በፊት አስቦ ባላማው ሁሌ እንድታሸንፍ ድልን ፈርዶብሃል ነገር ሁሉ ላንተ ለመልካም ይሰራል ግዴን ለማትቆም መንገድህን ቀጥል የትናንቱን ስህተት ዛሬም ደግመሃል ባደረከው ነገር በራስህ አፍራሃል ምን ነካኝ ብለሃል ይህን የጠላት የተጣለ ታሪክ መዝገብ አገላብጦ ትናንትና አንስቶ ምስክር አምጥቶ እንዲና ይልሃል አሮጌ ማንነት ስሎ ያሳይሃል ቅዱሱ ከሰማይ አባት ከሰማይ አንተ ብርቱ ጀግና ኃያል ሰው ይልሃል የምታየው ሁሉ ለጥሪህ ባይመጥን የነገረህ ነገር ለሰሚ ባሳምን አንተ ግን ወንድሜ የልዑሉ ጀግና ቃሉን ምዘዝና ተስፋህን አውጣና አምላኬ እንዳለኝ እንደዚያው ነኝ በል ካሳየ ፍጻሜ አይንህን አትንቀል ቢፈራህ ነው ጠላት መዋሸቱ ደግሞ ቀራኒዮ ከጌታ ከኢየሱስ ተጋጥሞ እንዳልተሸነፈ አገዛዙ ወድሞ ስልጣኑ ተገፎ እንዳልቀረ ባዶ ደካማ ይልሃል አይኑን በጨዋጥቦ
ቢፈራነው ጠላት መዋሸቱ ደግሞ ኃጢአትን ወስዶ ጽድቁ ያደረገ ዓለም ሳይፈጠር በልጁ የወደደ አንተማ ብርቱ ነህ። አዲሱን ሰው እንድንለብስ እግዚአብሔር ይፈልጋል። በአዲስ ማንነት በየጊዜው እግዚአብሔር እየጎበኘን ንስር ራስዋን እንደምታደስ እግዚአብሔር ሊያድሰን ይፈልጋል። በቆላሲያስ ምዕራፍ 3 ቁጥር 10 ላይ ሲናገር የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰው አዲሱን ሰው ለብሳችሁታል ይላል። ገና ተለብስታላችሁ አይደለም፣ ነገር ግን ለብሳችሁታል። ግን እንዲሁ መታደስ እንዲሁ መለወጥ አይደለም፣ ከግንዱ ጋር መጣበቅ ያስፈልገናል። የእግዚአብሔር ጉብኝት ያስፈልገናል ለመታደስ ለመለወጥ ኃያል ለመሆን እንደገና እንደ ብርቱና እንደ ኃያል ሰው ዳግም ለመቆም የእግዚአብሔር ጉብኝት ያስፈልገናል። ልክ በእግዚአብሔር ሕግ ደስ እንደሚለው በውሃ ፈሳሾች ዳር እንደተተከለ ፍሬውን በየጊዜው እንደሚሰጥ ቅጠሉም እንደማይረግፍ ዛፍ እንድንሆን ዘንድ የምንሰራው ሁሉ እንዲከናወንልን ከዚህ ግንድ ጋር ልንጣበቅ ያስፈልጋል። ዛፍ በውሃ እንደሚለመልም ቅጠሮቹም ከውሃው የተነሳ አረንጓዴ እንደሚሆን በአፈር ውስጥ ከሚገባው ሚኒራልና ውሃ የፀሐይ ብርሃን የተነሳ እንደሚያብብ ራሱን እንደሚያድስ ያ የሞተው ነገር ፍሬ አፍርቶ ወደ ላይ እንደሚያፈራ እንዲሁ የእግዚአብሔር ጉብኝት ሕይወታችንን ያድሰዋል። እንደ ንስር ያድሰናል የእግዚአብሔር ጉብኝት። ታስታውሳላችሁ በሕዝቅኤል ምዕራፍ 37 ከቁጥር 1 ጀምሮ ሲናገር የእግዚአብሔርም እጅ በላይ ነበረ፣ እርሱም በእግዚአብሔር መንፈስ አወጣኝ፣ በሸለቆው መካከል አኖረኝ፣ ሸለቆውም በአጥንቶች ተሞልቶ ነበረ፣ በእነርሱ መካከል ወደፊትና ወደኋላ አመላለሰኝ። በሸለቆውም ወለል ላይ በጣም የደረቁ እጅግ ብዙ አጥንቶች አየው። እነርሱም የሰው ልጅ ወይ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን ሲል ጠየቀኝ። እኔም እግዚአብሔር ሆይ አንተ ብቻ ታውቃለህ አልኩኝ። ከዚያም እንዲህ አለኝ፣ ለእነዚህ አጥንቶች ትንቢትን ተናገር፣ እንዲህ በላቸው፣ እናንተ ደረቅ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስን አገባባችኋለሁ፣ እናንተም በሕይወት ትኖራላችሁ። ጅማት አደርግላችኋለሁ፣ ስጋም አለብሳችኋለሁ፣ በቆዳም እሸፍናችኋለሁ፣ በውስጣችሁም እስትንፋስን አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንኩኝ ታውቃላችሁ። ሃሌሉያ። ስለዚህም እንደታዘዝኩኝ ትንቢትን ተናገርኩ። ትንቢቱን በተናገርኩ ጊዜም የኩሽኩሽታ ድምፅ ተሰማ። አጥንቶቹ አንድ ላይ ሆኑ፣ አጥንት ከአጥንት ጋር ተገጣጠመ። እኔም ተመለከትኩ፣ ጅማት ነበረባቸው፣ ስጋም በላያቸው ታየ፣ ቆዳም ሸፍኗቸዋል፣ እስትንፋስ ግን በውስጣቸው አልነበረም። ከዚያም እንዲህ አለኝ፣ የሰው ልጅ ሆይ ለንፋሱ ትንቢትን ተናገር፣ ትንቢትን ተናገር፣ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድና በሕይወት እንዲኖሩ በእነዚህ በተገደሉ ላይ እፍ በልባቸው። እንደዚህም እንዳዘዘኝ ትንቢትን ተናገርኩ፣ እስትንፋስም ገባባቸው፣ ሕያዋንም ሆኑ። ሃሌሉያ። እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ ይላል። ክብር ለእግዚአብሔር ይሁን። የሌለን ነገር ወደ መኖር የሚያመጣ አምላካችን እግዚአብሔር የሪስቶሬሽን አምላክ ነው። አምላካችን እግዚአብሔር የሚያድስ አምላክ ነው። የሞተን የሌለን ባዶን ደረቅን ነገር ወደ መኖር የሚያመጣ እግዚአብሔር አለ። እነዚህ አጥንቶች የሞቱ ተስፋ የሌላቸው ፋይላቸው ተዘግቶ ወደ መዝገብ ቤት እንደተመለሰ አይነት ዳግም መፍትሄ አለ ተብሎ ያልተባለን ነገር እግዚአብሔር ግን ጉብኝት አደረገ። በመንፈሱ ጎበኛቸው። እነዚህን የደረቁ አጥንቶች እግዚአብሔር ታላቅ ሰራዊት አድርጎ አቆማቸው። ዛሬ በጌታ በኢየሱስ ክርስቶስም የእግዚአብሔር መለኮታዊ ጉብኝት እንደዚህ ባለ በሞተ በደረቀ አይጠቅምም፣ አይሆንም፣ አይነሳም፣ እንደገናማ ሕይወት የለውም፣ የኔ ነገር ግን አበቃ፣ አከተመ ባልንባቸው ጉዳዮቻችን በጌታ በኢየሱስም መለኮታዊ ጉብኝት እንዲሆን እጸልያለሁ። እግዚአብሔር አትሟል ማንም እንዳይከስ። በደካማው ክብሩን ሊገልጥ የወሰነ ያሰበውን ሊሰራ በራሱ የታመነ ብቻህን እልፍነ። ሰልፉን ሳትጀምር ጠላት ፈርቶሃል፣ ፈቅደ ካልተውክለት እንዳይጥል ያውቃል። ስለዚህ አትቁም፣ ሥጋን እስኪለብስ ቃሉ እስኪፈጸም፣ ምስክር እስኪሆን ትውልድ እስኪገረም፣ በጓዳ የሰማኸውን በአደባባይ ያትም። እንትና አኮረፈኝ እርሷም ፊት ነሳችኝ፣ እንትኑም አልመጣም እኔም እንዲሆንኩኝ ተብሎ የማይተው የሕይወት መሐላ
لك اندو التادر لا تاي ودهوانا هيواتن او قبرو يبرال لهونت نفسن يم يستط يدم واقع لكيت بمرت اوش محال لو قدر لايكم ارسو منقر سيون ليلا منقر يلم متي دبت منقر تقياك ايان السال علن متلون هلو يستوهال كمنم وقننا تمكت ياسكدهال عبات ياسقلهال بيت ياسق ايرهال زمدن قوادنان سفر ياسلوهتال زرهن يشرال بمتكو عملاك واقع يهونهال يهوات مقنيا انين انجلهال اكزيابير عملاك اتشن يمنيات ساملاك نو اكزيابير سي قوبين انتقنا ريستور بمادرقي قوبينيان ريفرش بمادرقي قوبينيان يهال نبرن نگر ود منور بمامتاتي قوبينيان አምላካችን እግዚአብሔር ድንቅ ነው። ዛሬ እግዚአብሔር ጉብኝት የምንፈልግበት ነገር ምን ይሆን? እግዚአብሔር ግን እጎበኛለሁ ይላል አያለሁ ይላል። እነዛ የደረቁ አጥንቶች ላይ እግዚአብሔር በመንፈሱ አማካኝነት ህይወትን እንደሰጣቸው በጌታ በኢየሱስ ስም ለኛም ህይወትን የሚሰጥ መንፈስ በእኛ ውስጥ አለ። በጣም ያስደንቀኛል ጳውሎስ ሲናገር ሳለ ክርስቶስ ኢየሱስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ቢኖር ለሚሞት ሰውነታችሁ ህይወትን ይሰጣዋል ይላል። ክብር ለእግዚአብሔር ይሁን። ዛሬ በህመም በልዩ ልዩ መንገድ እግዚአብሔርን እጅ የምንጠና በእግዚአብሔር ፊት የምንቆም ልጆች ካለን ዛሬ እግዚአብሔር እንደዚህ ይለናል። ክርስቶስ ኢየሱስን ከሙታን ያስነሳ ያ መንፈስ ወገኖቼ በእኔና በእናንተ ውስጥ ቢኖር ይሄ ለሚደክመው ለሚሞተው ለሚያረጀው ሰውነታችን ህይወትን ይሰጣዋል። ክብር ለእግዚአብሔር ይሁን። ያ መንፈስ በእኛ ውስጥ አለ። ከዘላለም በፊት ተሰውሮ የነበረ ምስጢር በዚህ ዘመን ለምንኖር ደግሞ ለኛ ተገልጧል። ምስጢሩም የክብር ተስፋ ያለው ክርስቶስ በእኛ ውስጥ ነው ይላል ቆላሲያስ ላይ ሲናገር። አዎ ወገኖቼ ዛሬ የሞተብን ነገር እግዚአብሔር የታደሰ አምላክ ነው። ንስር ኃይሏን እንደምታደስ እንዲሁ እኛን በማደስ እግዚአብሔር ይወጣል። የእግዚአብሔር ቃል በዘዳግም ምዕራፍ 34 ቁጥር 7 ላይ ሙሴ ሲሞት በጣም ያስደንቅ ነገር ይናገራል። ሙሴ በሞተ ጊዜ እድሜው 120 ዓመት ነበረ። አይኑም አልፈዘዘም ጉልበቱም አልደነገዘም ይላል። ክብር ለእግዚአብሔር ይሁን። የሚያስደንቅ አገላለጽ ነው የሚገልጸው። ያ ከሙሴ ጋር የነበረው የብርታት መንፈስ በመቶ 20 ዓመቱ አይኑ ያልደበዘዘው ጉልበቱ አልደነዘዘም ያለው ያ የእግዚአብሔር ቃል ከኢያሱ ጋርም ነበረ። ታስታውሳላችሁ በኢያሱ ምዕራፍ 14 ላይ ሲናገር እግዚአብሔር ሙሴን አገልጋይ አድርጎ ባስቀመጠው ጊዜ ሙሴ በህይወት ሳለ ለኢያሱ የገባለት ቃል ነበረ። እና ኢያሱ እንደዚህ አለ የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ 40 ዓመት ሰው ነበርኩኝ። እኔም በልቤ የነበረውን ቃል መለስኩለት። ከእኔም ጋር የወጡ ወንድሞቼ ግን የህዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዚያን ቀን አምላኬን እግዚአብሔርን ፈጽሜ ተከትለሃልና እግርህ የረገጠው ምድር ላንተ ለልጆችህም ለዘላለም በእርግጥ ርስት ሆኗል ብሎ ማለ። አሁን ምን ነው እግዚአብሔር ለሙሴ ይህንን ቃል ከተናገረ በኋላ እስራኤል በመድረ በዳ ቢዞሩ እርሱ እንደተናገረኝ እግዚአብሔር እነዚህ 40 ዓመታት በህይወት አኖረኝ። አሁን ነው እኔ ዛሬ የ80 ዓመት ሰው ነኝ። ሙሴ በላከኝ ጊዜ እንደነበርኩት ዛሬም ጉልበታም ነኝ አለ። ክብር ለእግዚአብሔር ይሁን። ጉልበቴን በዚያን ጊዜ እንደነበረ እንዲሁ ዛሬም ለመዋጋትም ለመውጣትም ለመግባትም ጉልበቴ ያው ነው። አሁን እንግዲህ በዚህ ቀን እግዚአብሔር የተናገረውን ይህንን ተራራማ ሀገር ስጠኛል። የሚያስደንቅ ሰው ወገኖች እግዚአብሔር ድንቅ አምላክ ነው። የእግዚአብሔር ጉብኝት ወደ ህይወታችን ሲመጣ እድሜያችን ቢሄድ ወጣቶች ብንሆን ብንገፋ ደካሞች ብንሆን አብታም ብንሆን ዳብ ብንሆን የእግዚአብሔር ጉብኝት ግን ወደ ህይወታችን ሲመጣ ገና ብርቱ ያደርገናል። ገና በ80 ዓመቴ ገና የ80 ዓመት ወጣት ነኝ ያለ የሚያስደንቅ ነው። ያኔ በኢያሱ ዘመን የነበረ እግዚአብሔር ዛሬ በእኛ ዘመን አለ። አዎ በኃጢአት ምክንያት ሰው ልጆች እድሜ እየቀነሰ መጥቷል ይላሉ ብዙዎች። ነገር ግን እመኑኝ የሙሴ አምላክ የኛ አምላክ ነው። የኢያሱ አምላክ የኛ አምላክ ነው። ዛሬም እግዚአብሔርን በመተማመን እንጠብቀው እንጂ ባዛለን ጉዳይ ኃይላችንን እንደነሰር የሚያድስ አምላክ አለ። ዳዊት እንደዚህ ያለ የህይወትን መንገድ አሳየኝ ከፊት ጋር ደስታን አጠገብከኝ በቀኝህም የዘላለም ፍስሐ አለ አለ። የዘላለም ፍስሐን የሚያጠግበን እግዚአብሔር አለ። እርሱ ታላቅ አምላክ ነው ወገኖቼ። ዛሬ እግዚአብሔር እንዲህ ባለ ጉብኝት ሊጎበኘን ወደኛ መጥቷል። ጌታ ሲጎበኘን
እንደ ንስር ያድሰናል። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ሲናገር ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህንን መስገብ በሸክላቀ ውስጥ አለን። በሁሉ ንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋን ቆርጥም፣ እንሰደዳለን እንጂ አንጣለም፣ እንወድቃለን እንጂ አንጠፋም አለ። ክብር ለእግዚአብሔር ይሁን። ወገኖቼ እግዚአብሔር ሲጎበኘን፣ እግዚአብሔር ከኛ ጋር ሲሆን ብንገፋም አንጨነቅም፣ ብናመነታም ተስፋን ቆርጥም፣ ብንሰደድም አንጣለም፣ ብንወድቅም አንጠፋም፣ አንንኮታኮትም። እግዚአብሔር አምላክ ከኛ ጋር ነውና። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ወገኖቼ ዛሬ እግዚአብሔር እንዲህ ባለ ጉብኝት ወደ ህይወታችን ይምጣ። ሪስቶር በሚያደርግ ምናልባት የፈረሰ በቋፍ ላይ ያለ ትዳር ማንንም የማያቀው በጓዳ ግን ያለ ቢኖር ዛሬ በጌታ በኢየሱስ ስም እግዚአብሔር እንደ ንስር ያንን ትዳር እንዲያድስ እንጸልያለን። ዛሬ ምናልባት ልክ እንደዛ ያደረቁ አጥንቶች በቃ ተስፋ የላቸውም፣ ከዚህ ሱስም አይወጡም። ከሄዱበት ርቀት የተነሳ የሄዱ ወጣቶች በሱስ በተለያየ የህይወት አቅጣጫ ተዘፍቀው ከዚህማ ተስፋ የለም ብለን አስበን ተናቸው እንኳን ቢሆን እግዚአብሔር ግን የታደሰ አምላክ ነው። አምላካችን እግዚአብሔር ኃይላችንን እንደነስር ያድሳል። እንዲህ ባለ ጉብኝት ይጎበኘናል። እንጸልያለን። ቅዱስ እግዚአብሔር ሆይ እናመሰግናለን። ዛሬም በልጆች ተስፋ የምትቆርጥ አምላክ ስላልሆንክ ዛሬም የምትጎበኝ፣ የምትረዳ፣ የምታግዝ፣ የምታነሳና የምታቆም ይቅር የምትል እናመሰግናለን። እናከብርሃለን፣ ከፍ ከፍ እናደርግሃለን፣ ቅዱስ ስምህን እናወድሳለን። ዛሬም ጌታ እግዚአብሔር ሆይ ወደ ፈረሱ ወደ ተፍገመገሙ ትዳሮች ውስጥ ስለገባ እናመሰግናለን። ጌታ እግዚአብሔር ሆይ ወደ ጠፉ ወጣቶች፣ እግዚአብሔር ሆይ ወደ ጠፉ ትውልዶች በጌታ በኢየሱስ ክርስቶስ አባት ሆይ ኃይሎቻችን እንደ ንስር እንድታድስልን እንጸልያለን። ጌታ እግዚአብሔር ሆይ ወደ ቀዘቀዙ ፍቅሮች እንደገና እንድታደሱ እንጸልያለን። የቀዘቀዙ የቤተሰብ አንድነቶች እንዲታደሱ እንጸልያለን። የቀዘቀዘ ካንተ ጋር ህብረት ቢኖር በጌታ በኢየሱስም እንደ ንስር እንዲታደስ እንጸልያለን። ጌታ እግዚአብሔር ሆይ አንተ ኃይልን የምታድስ እግዚአብሔር ሆይ የምርኮ አምላክ ነህ። እግዚአብሔር ሆይ ምርኮ እንዲፈጥን ብዝበዛ እንዲቸኩል እንጸልያለን። በጌታ በኢየሱስ ክርስቶስም አባት ሆይ አንተን በመተማመን የሚጠባበቁ ኃይላቸውን ያድሳሉና አንተን በሚጠብቁበት ነገር ወገኖቼን ኃይላቸውን እንድታድስ እንጸልያለን። እንዲህ ባለ ጉብኝት እንድትጎበኘን፣ ትውልዳችንና ህዝባችን እንድትጎበኝ፣ ቤተክርስቲያናችንና የግል ህይወታችን እንድትጎበኝ በጌታ በኢየሱስ ክርስቶስም መለኮታዊ ጉብኝት እንዲሆንልን እንጸልያለን። ክብር ላንተ ይሁን። ስለሰማህን ተመስገን። በጌታ በኢየሱስ አሜን። ስለዚህ ተጓደድ፣ ተጓደድ በጌታ ከፊት ሲወጣ ሁሉን እንዲረታ የሌለውን ነገር ጠርቶ እንዲያመጣ ትእዛዝን እንዲሽር ህግን እንዲቀይር ከማንም ሳይመክር መንግሥት እንዲያሸብር ተስፋ በሌለበት መንገድ እንዲፈጥር ያህዌ የሆነ አዶናይ የሆነ ሕያው እግዚአብሔር ስሙ እኮ ሙላት ነው። ብቻውን ያኮራል አይደለም ተናግሮ የአንደበቱን ቃል ፉጨቱን ተርጉሞ ፍጥረት ይሰማዋል። እርሱ ከጠየቀ በድን ይመልሳል። በመገኘቱ ውስጥ ኃይል ሁሉ ይሰግዳል። ስለዚህ ተጓደድ በንጉሥ ኩራ ሕዝቡን በታምራት በድንቅ እንዲመራ ሁሉን አስገዝቶ ስሙ እንዲጠራ አሕዛብን ለርስት ምድርን ግዛት አድርጎ ልትወርስ እንዲሰጥ ለመንግሥቱ ምርኮ ምድር ሁሉ በእሱ እውቀት እስኪሸፈን ዓለምን በልጁ ጠቅልሎ እስኪከድር ሊወስድ በክብር ዳግም እስኪመጣ ቤተ ክርስቲያን በውበት በሞገስ ተገልጣ የእርሱ ሕያውነት እስከ ዓለም ዳርቻ ሌላ ላይታወቅ አዳኝ እርሱ ብቻ መንግሥቱ በመግዛት ኃይሉን አሳይቶ በሕፃን በአዋቂው ላይ መንፈስ ቅዱስ ሞልቶ አያይዞ ሊያቆመን ባለንበት ስፍራ እንደ አንድ ተገጣጥመን ደምቀን እንድናበራ ወዳጅ ነው ጌታ አብሮን የሚሠራ ያለውን ያደርጋል እርሱ አምላክ መሆኑን ባንተ ዓለም ያውቃል። ብቻውን አድርጎ ብቻውን ይከብራል። ግዴለም አትቁም መንገድህን ቀጥል። ግዴለም አትቁም መንገድህን ቀጥል። Jesus is calling your name.
ይመኔ